ሰላም ጤና ይስጥልን የተወደዳችሁ የምናዲስ ቤተሰቦች እንደምን አላችሁ? ተኮስ አንገብጋቢና ያልተሰሙ አዳዲስ መረጃዎችን ይዘናል። አንዳንዴ ግፍ መቀበል ሳይሆን ግፍ መስራትም እኮ ይሰለቻል። አይሰለቹም እንዴ? አይበቃቸውም እንዴ? በቁስል ላይ ቁስል በሳት ላይ እሳት ሲያነዱ ይበቃናል አይሉም እንዴ? መቼ ነው የበቀል ጅራፋቸውን የሚያስቀምጡት? መቼ ነው የሚረኩት? በዚህ ህዝብ ላይ ከዚህ በላይ ምን ሊያደርጉበት ነው ዳግም የሚወሩት? ምን ተርፏልና ምን ሊወስዱ ነው መኪና ይዘው የሚያሳድዱት? አዳኝ የሌለው ጫህ የሌለው ዓለም በሙሉ በተነሳበት ማህበረሰብ ላይ አንዴ መጨከን ምክንያቱ ምን ይሆን? ግፍ መቀበል ይመራል፣ ግፍ መስራትም ይሰለቻል። እኛም ግፍን መዘገብ እያደከመን ነው። ከዛሬ ነገ ይሻላል ብለን ብንጠብቅም ህዋት ያደረሰ ያለው ግፍ ከትላንት የዛሬው በጥፍ እየከፋ መጥቷል። ውድ የምን አዲስ ቤተሰቦችም ህዋት ከራያ አላማጣ እስከ ቆቦ ድንበር ድረስ እየሰራ ያለውን ግፍ ልንገልጽላችሁም ቃል ያጥረናል። በዋጃ አላማጣ ወንድ የሆነው ሁሉ ዋት እየተገደለ ማለቁ ተሰምቷል። ዳግም እየተሰራ ያለው ግፍ ለመናገርም የሚዘገንን ሆኗል። ከአምስት እስከ 10 አመት የሆናቸው ሁሉም ሴቶች እየተደፈሩ ነው። መነኮሳትና የቄሶች ሚስት እየተፈለጉም እየተደፈሩ ነው። አንድም ቤት የለም፣ ሁሉም ተቃጥሏል። ግልጽ ጭፍጨፋ እየተፈጸመ ነው። በዚህ ጉዳይ ላይ የምናደርሳቸውን መረጃ ይዘናል። በሌላ መረጃችን መንግስት ስለፋኖ በዝግ እየመከረ መሆኑ ተሰምቷል። በስብሰባው ስልክ ይዞ መግባት ቢከለከልም መረጃው ግን ወጥቷል። ፋኖ ትጥቅ እንዲፈታ ላስጨራሽ ሙግት ተደርጓል። የአማራ ክልል ርዕሰ መስተዳደር ፋኖ የአማራ ህዝብ ጠበቃ ነው ብሏል። የነን ሾልክ የወጣ መረጃ ወደ እናንተ እናደርሳለን። መንግስት ተቃውሞ ሲበረታበት ስባት ነጋን መልሽ ያስሯለው እያለ ነው። ውሳኔውን ዳግም ለማየት እየመከረ ነው። አበበ ገላው በዚህ ጉዳይ ላይ ሚስጥር አጋልጧል። ዝርዝሩን ይዘነዋል። እስከ ፍጻሜው ድረስ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳቸው ባለፉት ቀናት ህዋት አላማጣ ዋጃ ጥሙጋና ሌሎችን ቦታዎችን ተቆጣጥሮ ለመናገር የሚቀፍ እጅግ የሚያስደነግጥ ወንጀሎችን እየፈጸመ ነው። ህዝቡ መፈናቀል ስለመረረው ተፈናቅሎም ሌላ ችግር ስለደረሰበት በቤቴ ሁኜ እሞታለሁ በማለት አብዛኛው ማህበረሰብ ዳግም ሲወረር ቀየውን ጥሎ አልወጣም። የህዋት ኃይሎች በዋጃ ጥሙጋና ባላማጣ ሁሉንም ወጣት ወንዶች ገድለዋል። አሁንም እያሳደዱ የተገኘውን ወንድ ሁሉ በመግደል ላይ ይገኛሉ። ከአምስት እስከ 10 ዓመት የሚሆናቸውን ሁሉንም ሴት ህጻናት እየሰበሰቡ እየደፈሩ ይገኛሉ። ህጻናቱን እያበላሹቸው ነው። ምን አይነት ሰይጣንነት ነው? ለአቅመ ሔዋን የደረሰችን ሴት መድፈር ሰልችቷቸዋል። ህዝቡ ይህንን ህመም ችሎባቸዋል። እናም በእናት ፊት ህጻናትን ብቻ እየለዩ ያውም ከአምስት እስከ 10 ዓመት የሚሆኑትን ልጆች ሰብስበው እየደፈሯቸው እየጨፈጨፏቸው ነው። ወረራው ወደ ግልጽ የዘር ማጥፋት እየተለወጠ ይመስላል። ህፃናትን ብቻ እንዳይመስላቸው፣ ደፍረው ስጋዊ ብሶትን ማርካት አይደለም፣ ጥቃት ነው፣ መግደያ መሳሪያ ነው። የቄስ ሚስቶች እየተፈለጉ ተደፍረዋል። ከ60 ዓመት በላይ የሆኑት ሴቶች እየተፈለጉ ተደፍረዋል። መነኮሳት እየተፈለጉ ተደፍረዋል። ይህ ሁሉ የሆነ የጸጥታ ኃይሉ ዛሬም እንዳይተኩስ እንደታገደ ነው። ጭራሽ ካለሬሽን ከህዝቡ ጋር እየተዋደቀ የሚገኘውን ፋኖ ትጥቅ ስለማስፈታት እየተወራ ነው። የአማራ ልዩ ኃይል ፋኖ በዋጃ ጥሙጋ አሁንም ውጊያ ላይ ነው። ነገር ግን በሞርታርና በከባድ መሳሪያ የታገዘውን የዋት ጥቃት ሙሉ ለሙሉ በሁሉም ቦታ መመከት ከባድ ሆኖባቸዋል። በእጅ በእጅ ውጊያ ሲከላከሉ ህዋት በኪሎ ሜትሮች ርቀት ላይ ሆኖ የሁሉንም ነዋሪ ቤት በሳት አጋይቶታል። አሁን በዋጃ ጥሙጋ አላማጣ በሬና ያልተቃጠለ መኖሪያ ቤት ማግኘት የማይታሰብ ነው። ቤቶች አብዛኞቹ በሞርታር ነደዋል። የቀረ የቁም እንስሳ የለም፣ ሁሉም ተዘርፏል። ባላማጣ ግድያው ለመናገር የሚከብድ ነው። ወጣት ወንድ ከራያ አላማጣ ዋጃ ጥሙጋ ሙሉ ለሙሉ ተገድሏል። ህዋትን አትርፈው ቆቦ ከተማ የገቡት የአካባቢው ነዋሪዎች አንድ ብስኩት ለሁለት እየበላው በረሃብ አለንጋ እየተገረፉ ነው። ካላማጣ ስኳጃ ድረስ ሽፍቶችና ዘራፊዎች ይዘውታል። የተረፈ ነገር የለም። ነዋሪዎቹ አሁንም መከላከያ ጥቃት ከፍቶ አካባቢያቸውን ነፃ እንዲያወጣላቸው ተማጽነዋል። ድሮን አልፎ አልፎ ጥቃት እየፈጸመ ቢሆንም ዘረፋቸውንና ግድያቸውን ግን ማስቆም አልቻለም። የህዋት ቡድን ካላማጣ ሰሜን ምዕራብ በኩል አየር ማረፊያ ወደሚባል አካባቢ ትላንት ምሽት ኃይሉን እያስጠጋ መሆኑም ተሰምቷል።
አላማው መረዋ የተባለች ከተማን በመያዝ የላሊበላንም ሆነ የሰቆጣን እንቅስቃሴ ማስተጓጎል እንደሆነ ታውቋል። በአዲያርቃይ ግንባርም አዲያርቃይን መልሰው ተቆጣጥረዋል። ከተማዋን ከያዙ በኋላ ቆርጠው ለመግባት እየሞከሩ እንደሆነ ተነግሯል። ወደ ሁለተኛው መረጃችን ስንወስዳቸው የኢትዮጵያ መንግስት በፋኖ ጉዳይ በዝግየ መከረ ነው ተባለ። የኢትዮጵያ መንግስት በሰሜን የሀገሪቱ ክፍል ሲካሄድ የነበረው ጦርነት የመጀመሪያ ምዕራፍ በድል መጠናቀቁን ካወጀ በኋላ በድህረ ጦርነቱ በሚኖሩ የጸጥታ ስጋቶች ላይ ምክክር ማድረግ መጀመሩን ዋዜማ ሰምቻለሁ ብላለች። ዋና ዓላማው ደግሞ የፋኖ ጉዳይ እንደሆነ ታውቋል። በቅርቡ ዶክተር ይልቃል ከፋለ ፋኖ ለአማራ ህዝብ ደሙን ያፈሰሰ ጠበቃ ነው ማለታቸው ይታወቃል። ከትላንት ወዲያ ደግሞ የደቡብ ወሎ አስተዳዳሪ ፋኖ ያስፈልግም፣ ሰላማችን የሚረጋገጠው በመንግስት የጸጥታ ኃይሎች ብቻ ነው ብለው ነበር። የፌደራል መንግስቱ የፋኖን ጉዳይ በአውንታዊ መልኩ ያዩዋል ተብሎ አይጠበቅም። በፌደራልና በክልል ባሉ አደረጃጀቶች እየተካሄደ ያለው ስልጠና ከጦርነቱ በኋላ ያሉ የአጭርና ረጅም ጊዜ ስጋቶችንና ፈተናዎችን ከማብራራት ጀምሮ በተለይ የቅርብ ስጋቶች ላይ የጋራ አስተሳሰብ መፍጠር ዋና ግቡ መሆኑን የስልጠናው መሪዎች ለተሳታፊዎች አስረድተዋል። ምክሩ እየተደረገ ያለው መንግስት ጉዳዩን አስመልክቶ ባዘጋጀው የስልጠና ሰነድ ላይ ተመስርቶ መሆኑንም ከተሳታፊዎች ተሰምቷል። መንግስት ከዋት አማጽያን ጋር ሲያደርግ የነበረውን ጦርነት የመጀመሪያ ምዕራፍ በድል ማጠናቀቁን ይፋ ካደረገ በኋላ በጦርነቱ ጀብድ ለፈጸሙ ዕውቅና የማዕረግ እድገትና ማበረታቻ ሰጥቷል። ከስልጠናው ታዳሚዎች እንደተገኘው መረጃ ከሆነ መንግስት ከጦርነቱ በኋላ በኢትዮጵያ ሊያጋጥሙ ይችላሉ ብሎ በስጋትነት የተመለከታቸውን ፈተናዎች በቅደም ተከተል በማስቀመጥ በመፍትሄው ላይ ሐሳብ የማሰባሰብ ጥረት እያደረገና ውጥነት ያለው የፖለቲካ አስተሳሰብ ለመፍጠር እየሞከረ መሆኑም ተነግሯል። በዚህ ስብሰባ ላይ ከበርካታ ተሳታፊዎች ቀጣዩ ስጋት ፋኖ እንደሆነ ተነስተዋል ተብሏል። ለስብሰባው ሚስጥራዊነትና ለውይይት የቀረበው ሰነድ ለአደባባይ እንዳይበቃ በሚል ስጋትም ሰልጣኞች ወደ መሰብሰቢያ አዳራሽ ሲገቡም ተንቀሳቃሽ ስልካቸውን ትተው እንዲገቡ ሲገደዱ እንደነበረም ምንጮቻችን አረጋግጠዋል። ከድህረ ጦርነት በኋላ የኢትዮጵያ ስጋት ሊሆኑ ይችላሉ በሚልም በሰነዱ ከሰፈሩ ሐሳቦች መካከል መንግስት በኋት ላይ የተቀዳጀውን ድል ለመውረስ ወይም የኔ ነው ወደሚል የድል ሽሚያ መግባትና ከዚያ ጋርም ተያይዞ የፖለቲካ ትኩሳቶች ሊኖሩ እንደሚችሉ ይጠቁማል። በጦርነቱ ምክንያት በገፍ ወደ ሀገር በህገወጥ መንገድ የገባውም ሆነ ጦርነቱ በራሱም በሰፊው በግለሰቦች እጅ ውስጥ እንዲገባ ያደረገው የጦር መሳሪያ ሌላው ለሀገር ደህንነትና ሰላም ስጋት ሊሆን የሚችል ተግዳሮት መሆኑን ይኸው ሰነድ ይገልጻል። የኢትዮጵያን የድህረ ጦርነት ፈተናዎችና እድሎችን የሚዳስሰው ሰነድ ጦርነቱ ምክንያት ሆኖ በየአካባቢው የተደራጀው የጎበዝ አለቃና ኢመደበኛ አደረጃጀት ሌላው ለሀገሪቱ ፈተና ሊሆን እንደሚችልም ስጋቱን ያስቀምጣል። ወደ መጨረሻው መረጃችን ስንወስዳቸው መንግስት የአቦይ ስብሐትን ከስር መፈታት ዳግም ሊያየው እንደሚችል ተጠቆመ። ጋዜጠኛ አበበ ገላው ባወጣው ምስጢር የአቦይ ስብሐትን ከስር የመፈታት ውሳኔ መንግስት ድጋሚ ሊያየው እንደሚችል ከአንድ ባለስልጣን ሰምቻለሁ ብሏል። ጋዜጠኛ አበበ ገላው መረጃውን እንዲህ ሲል አጋርቷል። አንድ የማውቃቸው ባለስልጣን የእጅ ስልኬ ላይ ደወሉ። ሰላምታ እንደተለዋወጠን ልወቅስህ ነው የደወልኩት አሉ። ምነው ምን አጠፋም? ከሰሞኑ ጉዳይ ጋር በተያዘ ተቃውሞውን አብዝተዋል። ስሜታዊ መሆን አያስፈልግም አሉ። ግን እኮ ሰውን ካስከፋኸው ይከፋል፣ ካሳዘንከው ያዝናል፣ ካስደሰትከው ይደሰታል አልኩም። ልክ ነው። ይሁንና እናንተ ከሩቅ የማታውቁት ብዙ ጉዳይ አለ፣ ረጋ በሉ እንጂ ሁሉንም ትሰሙታላችሁ አሉኝ። ለማንኛውም እኔ ከእንቅልፌ ስነቃም እነ ሳጥናኤል ተፈቱ የሚለው ዜና ያለማስጠንቀቂያ በመድፍ የተመታው ያህል ነው ያስደነገጠኝ። ትንሽ እንኳን ማስጠንቀቂያ የለም እንዴ ብዬ ጠየቅኩኝ። እሱ ጥፋት ነው አሉ። አስፈላጊ ሆኖም ከተገኘ መንግስት ጉዳዩን መልሶ እንደሚያየው አስረዱኝ። እኔም ቢያንስ ተሰበሰበ የተባለው አገር ወዳድ ዲያስፖራ እስኪመለስ መጠበቅ ተገቢ እንደነበር መልሼ አስረዳውም። ዋናው ጉዳይ ባንግባባም እንዲህ አይነት ከባድ መርዶ መንገድ ላይ እንደማይነገር ተግባብተን ተለያየን ብሏል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።